ገዳማቱ ሐራ የዴርቶ ጋዳ ሁለተኛ ምዕራፍ ደራሲ ይስማዕከ ወርቁ ሰለስቱ ፈረንሳይ 1930 ዓመተ ምህረት የፓሪስ ጎዳናዎች በህዝብ ተጥለቅልቀዋል። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በታላላቅ የፈረንሳይ ሹማምንት ታጅበው ፓሪስን በመጎብኘት ላይ ናቸው። የደፉት ባለ ግርማ ሞገስ ባነነጭ መነሳነሱ ዘውድ ቁመታቸውን ቢገዳደርም ያችን እጃቸውን እያውለበለቡ ሰረገላው ላይ ግርማ ሞገስ ተጎናጽፈው ሲያልፉ የፓሪስ ሕዝብ ታላቁን የጥቁር ሕዝብ መሪ በአይኑ በብረቱ በማየቱ በጭወት ምድሩን ያናውጠዋል። በታላቁ የኤፍል ማማ ሲዞሩም የመንገዱ ግራና ቀኝ በሕዝብ እንደተጨናነቀ ነበረ። ከዚያም ቀደም ለማንም መሪ ተደርጎ በማያውቅ ሁኔታ አያሌ መድፍ ሲተኮስ ፓሪስ ተንቀጠቀጠች። ነገሩ ያልገባቸው ፈረንሳውያን ይህን ያህል ፈንጠዝያ ከምን የተነሳ ነው ሲሉ እያጉረመረሙ ነው። ሁለተኛው የዓለም ጦርነት እንደ ጊደር ሽል ከእምብርቱ እየገፋ ወደ ፓሪስ በተቃረበበት ሰዓት ይህ ፈንጠዝያ ከምን የመጣ ነው? በተለይ ጥቁሮች እንደ ሰው በማይታዩበት በዚህ ዘመን ለአንድ ጥቁር አፍሪካዊ መሪ ይህን ያህል ግርግርና ማሽቃበጥ የፈጠሩት የፈረንሳይ ባለሥልጣናት ትችት ደርሶባቸዋል። ፈረንሳይን እንደ ሁለተኛ አገራቸው የሚያዩት ንጉሠ ነገሥት ኃይለ ሥላሴ አገራቸውን ጥለው ቢሰደዱም እንደ ንጉሥ እንጂ እንደ ስደተኛ ሳይታዩ የተደረገላቸው ደማቅ አቀባበል ለፈረንሳይ በዚህች ዕለት ካበረከቱት ገጸ በረከት አንጻር ቢያንስ እንጂ እንደማይበዛ ስድስቱን ጠቢባን በመምራት የመጡት አዛውንት ሲርጋጋ ያምናሉ። ጠቢባኑን ንጉሡ ወደ አውሮፓ ከተሰደዱ በኋላ በጅቡቲ በኩል በግዙፉ መጽሐፍ ጋር በባቡር ጭነው ካስወጧቸው በኋላ በመርከብ ተጓጉዘው ፓሪስ ከገቡ ሳምንት አልሞላቸውም። ንጉሡ ይህን ያደረጉበት ምክንያት ለፈረንሳይ ካላቸው ፍቅር ወይንም ሀገር ውስጥ ቢሆን ኖሮ በጣሊያኖች እጅ እንዳይገቡ በማሰብ ይሁን አይታወቅም። ንጉሡ በግልጽ ለሕዝብ ሰላምታ እየሰጡ ከሚያልፉበት ክፍት ሰረገላ ኋላ ራቅ ብሎ በሚከተል ክፍት መኪና ውስጥ በፈረንሳይ የጦር መኮንኖች ታጅበው ስድስት ሊቃውንትና በምድር ላይ ግዙፍና እጅግ ተፈላጊ የሆነው መጽሐፍ ይከተላሉ። ጠቢባኑ በየተራ የሚመለከቱት ሲርጋጋ ልጃቸው በርናባስን በደንብ ሁሉን ነገር እንዲመለከት እየመከሩት ነው። እነዚህ ነጮች አሉ አዛውንቱ ሲርጋጋ፣ ግራና ቀኝ በጩኸትና በጭብጨባ የሚያጅባቸውን ሕዝብ እየተመለከቱ፣ ልዩ ፈጠር እንዳይመስልህ እየሰማኸኝ ነው? በርናባስን ወደ ጆሮው ተጠግተው እያንሾካሾኩ፣ በእውቀትና በሀብት ቢበልጡን ኑሮ በዚህ ግዙፍ መጽሐፍ ለብዙ ሺህ ዓመታት ያካበትነውን እውቀታችን አይመኙም ነበር። ይህ ሁሉ ፈንጠዝያ ለዣኑ የተደረገ እንዳይመስልህ፣ ለዚህ መጽሐፍ ነው ከንጉሠ ነገሥት ምኒልክ ዘመን ጀምሮ ሲመኙትና ሲፈልጉት የኖሩት። ሌላ እንዳይመስልህ፣ ይህን መጽሐፍ ነው ባቡር የሠሩልን ሁሉ። ለሌላ እንዳይመስልህ። አንገቱን ጠምዘው ፊቱን አዙረው ተመለከቱት። ምን አሻግረ ሴት ሴት ታያለ? እየሰማኸኝ ነው? አዎ አባ፣ እየሰማሁ እኮ ነው። ልብ ብለህ ማየት ያለብህ ሴቶችን አይደለም መንገዶችን ነው። ምን ያደርግልኛል መንገዱ? እዚህ ለምን ይዤ እንደመጣው ነገ እነግርሃለሁ። ደግሞ እንዴት ነው ዣን ሆነ የለበስከው? ሸከፍ አድርገው እንጂ ከውሃ የወጣ ሐዋሳ መሰልክሳ። ደግሞ አዲስ ነገሮችን ስታይ እንደሱ አፍህን ከፍተህ መሆን የለበትም። እንደዚህ ብለህ ነው? ቀና ብሎ የአባቱን ዐይኖች ተመለከታቸው። ሽበት ወረር ያደረገው ቅንድባቸውን ኮስተር አድርገው
ህዝቡን በኩራት እየተመለከቱ አሳዩትና ፈገግ አሉ። ያባቱ አከዋን አስቆት ፈገግ አለ። አው ደሱ የኔ ጎበዝ ጎበዝ ሳትሆን አትቀርም። እንኳን እየመጣሁ አይደል? አባዬ እንኳን ማመጣኸኝ። ወሳኔ ትክክል ነው ማለት ነው። በደስታ ተመለከታቸው። ትከሻውን መታ መታ አደረጉት። አያቴ እንዳንተ ጎበዝ ነበር፣ ሊቅ ደግሞ ቆፍጣና ጀግና። መልክ እሱን ይመስላል። ልብ እንደሱ እንቆቆ ከሆነ ጀግና ነህ ማለት ነው አይደለም? ጀግና ነኝ አባዬ፣ ጀግና እሆናለሁ። ከፈለክ ከዚህ ነጫጭ ጎረምሳ አንዱን ትግል አጋጥመኝ፣ ሰርጅቼ ነው የምቆለመመው። አይደለም አይደለም፣ ጉብዝና እንደ አህያ መራገጥ አይደለም፣ ጀግና መሆን በዚህ ነው። በአመልካች ጣታቸው ሽበት የወረሰውን የጭንቅላታቸውን ስር እየነኩ አሳዩት። ፈገግ አለ ወጣቱ በርናባስ። አርባዕቱ ጎንደር ደብረ ብርሃን ስላሴ 1998 ዓመተ ምህረት ከወደ ምስራቅ የጧቷን ፀሐይ እግር ተከትሎ የሚነፍሰው ንፋስ ለአመል ታህል ከላይ የደረበቻትን ነጠላ ሊቀማት ይታገላል። አጭር ጉርድ ቀሚሷን እስከ መቀመጫዋ ገልቦ የፊት ጭኖቿን ጭምር ከፊት ለፊቷ ለሚመጡት ጎረምሶች ሲያጋልጣት ለመሸፈን አልቻለችም። ወደ ኋላ ዞራ ልትተግን ብትልም አልሆነም። ከኋላዋ የወደቀው ረጅሙ ጥለዋ እስከ ጭኑ ተገልቧል። ከጥለዋ ራስ ላይ የተበታተነው ረጅሙ ፀጉሯ ከመንገዱ ዳር ከሩቅ ተቀምጦ ሳንቲም እያቃጨለ ከሚለምን የኔ ቢጤ ላይ ይውለበለባል። በግራ እጇ ባንጠለጠለችው ልዩ ሻንጣ ለጥንታዊው ደብረ ብርሃን ስላሴ ቤተ ክርስቲያን በስዕለት ሽፋን የሚገባውን አብረቅራቂ መጋረጃ ይዛለች። በቀኝ እጇ በተንቀሳቃሽ ስልኳ የተደወለላትን ስልክ ከጆሮዋ አፎት ለግታ ታናግራለች። ልክ ነው ፕሮፌሰር፣ ልክ ነው። ከወዲያ ጥቂት አዳመጠች። አዎ አሁን መጋረጃውን ልሰጥ እየሄድኩ ነው። ንፋሱ አላሰማት ሲል የተንቀሳቃሽ ስልኳን የጎን ቁልፍ ተጭና ድምፁን ጨመረችው። ምን አሉኝ ፕሮፌሰር ብሬመን? ቀስ ብለሽ አዳምጪኝ አሉ ፕሮፌሰር ብሬመን ድምፃቸውን ጎተት አድርገው። መጋረጃው መሰጠቱ ብቻ አይደለም ዋናው ነገር፣ በቤተ መቅደስ ውስጥ ያለው ረጅሙ መንጦላት ወርዶ በምትኩ አብረቅራቂው መጋረጃችን መሰቀል አለበት። አለበለዚያ በቤተ መቅደስ ውስጥ ያለውን እንቅስቃሴ ቀርጾ ሊያስተላልፍልን አይችልም። መጋረጃው ተዘርግቷል ብለሽ እንድትነግሪኝ ብቻ ነው የምፈልገው። አዎ ይህንን ድምፅሽን ብቻ ነው መስማት የምፈልገው። ከአንድ ሳምንት በኋላ እኔ ራሴ እመጣለሁ። በቅዱስ ፓትርያርኩ ሹመት ከእስክንድሪያ የመጣው ቄስ ፌጦ ከሁለት ቀን በኋላ ደብረ ብርሃን የብፁዕነታቸውን የሹመት ደብዳቤ ይዞ ይደርሳል። ልትናገር ስትል አቋርጣት። አድምጭኝማ፣ ቄስ ፌጦን እንዳታስቀይሜው። ዘና በይ ወይዘሪት ኒኮ፣ ይህ ለአንቺ ፈታኙና አስደሳቹም ጊዜ ነው። ከዚህ በፊት ማንም ተመራማሪ ያላደረገውን ጀብዱ እየሰራሽ መሆኑን ወቂ። በሁለት ወራት ውስጥ ሁሉን ነገር እንጨርሷለን። ትሰምኛለሽ? ቄስ ፌጦን ግን ጅራቱን ይዘሽ መከተል አለብሽ። ወደ ሲኦል እየወረደ ቢሆንም እንኳ እጆችሽ ጅራቱን መልቀቅ የለባቸው። ስለዚያ ቤተ መቅደስ ከአንቺ የበለጠ እውቀት አለው። አባቱ ኮሚኒስት ከመሆናቸው በፊት በዛ ቤተ መቅደስ ውስጥ በቅስና ያገለግሉ ነበር። እሱም ቢሆን በልጅነቱ ዲያቆን ሆኖ ገብቶበታል። አቋረጠቻቸው። ይህን ያልደደብ አይደለሁ። የማውቀውን ነገር አስሬ የሚደጋግምልኝ ሰው እየሰደበኝ እንደሆነ ነው የምቆጥረው። እርስዎ እንዳሉት ቄስ ፌጦ የፓትርያርኩን የሹመት ደብዳቤ ይዞ እዚህ የሚደርሰው ከሁለት ቀናት በኋላ አይደለም፣ ከዛሬ ወር በፊት እዚህ ደርሶ ሹመቱ ጸድቆለታል። የደብረ ብርሃን ስላሴ ደብረ አድራጊ ፈጣሪ መሆን መቻሉን ትናንት ማታ አጫውቶኛል። ይህን ስትል ረጅሙንና በአንበሳ ቅርጽ የተሰራውን የደብሩን በር አልፋ እየገባች ነበረ።
ህዝቡ የውድ ጧቱን ስብከት እየሰማ ደረሰች። ትምህርቱን እየሰጠ ያለው ለህዝቡ እንግዳ ፊት ያለውና ከጥቂት ቀናት በፊት ከእስክንድሪያ በብፁዕነታቸው ሙሉ ሽመት የመጣው ቄስ ፌጦ ነው። ምእመናን፣ በሙሴ ጊዜ በብሉይ ኪዳን እግዚአብሔር ሰዎችን እንደ ኃጢአታቸው መጠን እየተከታተለ በለምጽና በደዌ ይቀጣ ነበር። ከክርስቶስ መምጣት ወዲህ ግን ይህ ክትትሉን አቁሟል። ሁላችንም የኃጢአታችን ዋጋ የምንቀበላት በወዲያኛው ዓለም ነው። ሙሴ ኢትዮጵያዊቷን በማግባቱ አሮንና ማርያም በመቃወማቸው ማርያም ተቀጣች። አሮንን ለምን የማረው ይመስላችኋል? ዳዊት በቤተ መቅደስ ውስጥ ካህናት ብቻ እንዲበሉት የተፈቀደውን በልቷል፣ ምንም አልሆነም። ከብሉይና ከሐዲስ እየጠቀሰ ሲሰብክ አብረቅራቂውን መጋረጃ የያዘችው ሴት ተቀምጦ ስብከት የሚሰማውን ሕዝብ አቋርጣ ስለቷን ከአዲስ መጤው ቄስ ኋላ ተቀምጦ ሰዓቱን ለሚመለከተው የዕለቱ መርሃ ግብር መሪ ከበጣሽ ወረቀት ጋር ሰጠችው። ቄስ ፌጦ ስብከቱን እንደጨረሰ የመርሃ ግብር መሪው ብጣሿን ወረቀት አስረከበው። በግራ እጅ ራሱ ላይ ያለችውን አዲስ ቆቡን ግፋ አድርጎ ካስተካከለ በኋላ በጣም ጥሩ ሲል ወረቀቷ ላይ እንዳቀረቀረ ተናገረ። ምእመናን፣ ይህች ልጅ ከመርሃ ግብር መሪው በስተግራ ስለቷን ልታስገባ ወደ ቆመችው ሴት በመስቀሉ እየጠቆመ በጎንደር ዩኒቨርሲቲ የሕክምና መምህርት ስትሆን ለዚህ ቁም ነገር ካደረሱኝ ስል ከዚህ ቀደም ይህን መጋረጃ ለስላሶች ተስዬ ነበር። ስዕለቴ ካሰብኩት በልጦ ስለደረሰልኝ ይኸው ዛሬ ስዕለቴን ይዤ በእናንተ በስላሶች ፊት ቆሜያለሁ ትላለች። እባካችሁ አንድ ዜ እልል ብላችሁ ተቀበሏት። ከፊሉ ከንፈሩን እየመጠጠ ከፊሉም እልል እያለ ስለቱን ተቀበላት። አብረቅራቂው መጋረጃ በሕዝቡ ፊት ሲዘረጋ ከጸባዖት አሞሽልኮ የወረደ እንጂ በሰው እጅ የተሠራ አይመስልም። ጭብጨባው የበለጠ አስተጋባ፣ እልልታው ሊያባራ አልቻለም። መምህርት ኒኮ በደስታ ትፍለቀለቅ ጀመረ። ወደ ቄሱም ተጠግታ መስቀል ተሳለመች። አዲስ አበባ ኢትዮጵያ፣ ሰኔ 1998 ዓመተ ምህረት ሌሊት 7 ሰዓት ከ22 ደቂቃ 4 ኪሎን ቆፈን ኩርትምትም አድርጓታል። ዶፍ ዝናፍ በአፍ ባፍንጫዋ ይደፍቃታል። ሰማዩን ከሚሰነጥቁት የመብረቅ ብልጭታዎች በቀር ብርሃኗ የጨለማ ጋቢውን ተጎፋፍኗል። በድንገት የጠፋውን መብራት ተከትሎ ወደ ቤተ መንግሥቱ የሚያደርሱ መንገዶች በሙሉ ዝግ ሆነዋል። በአራት እግርም ሆነ በሁለት እግር በዚያ ውልፈት የሚል የለም። ለቤተ መንግሥቱ ጀርባቸውን ሰጥተው ከታች በሚታከኩት አውራ ጎዳናዎች ላይ አፈሙዞቻቸውንና ዓይኖቻቸውን እኩል የሚያቁለጨልጩት ወታደሮች በዓይነ ቁራኛ የሚጠብቁት ቤተ መንግሥት በቀያዩ ወፎች ሲወረር ምንም ሊያደርጉ አልቻሉም። እጅግ በጣም ጥቂቶች ብቻ እንጂ እነዚህ ቀያዩ ወፎች ከተራ ወፍነት የዘለሉ መሆናቸውን ብዙዎች አያውቁም። በየመጠበቂያ ማማዎች ላይ ያሉት ጥቂት ስልኮች ብቻ ሥራ በዝቶባቸዋል። በዚሁ ቅጽበት አንዲት በዝናብ የበሰበሰች ሴት በፓርላማውና በቤተ መንግሥቱ መሃል ባለው ጎዳና ስታልፍ ከጀርባዋ ቁሚ የሚልና የሚቀባበል መሳሪያ ድምፅ እኩል ሰማች። ፊቷን ሳታዞር እንደ ሐውልት ደንዝዛ ቆመች። ተንቀሳቃሽ ስልኳን ከጆሮዋ ላይ ለማንሳት እንኳን አልደፈረችም። በሌላኛ እጇ የሞተ የሚመስል ቀይ ወፍ ክንፉን ይዛ አንጠልጥላለች። የለበሰችውን አጭር ስስ ጉርድ ዝናብ ዳሌዋ ላይ አላጥቆታል።
ከላይ የተበተነው ጸጉሯ ጎርፍ እንደደፈጠጠው የበቆሎ ሰብል ባንገቷና በፊቷ ተለሽሿል። በአፈሙዞች መከበቧን ስትረዳ ከጆሮዋ ላይ ባላላቀቀችው ትንቅሳቃሽ ስልክ አንሾካሾከች። ቀይ ወፍ 98ን አንስቼዋለሁ። ከፓርላማው ፊት ለፊት በአፈሙዞች ተከብቤያለሁ። ኮዲያ ጥቂት አድምጣ ቀጠለች። ተይዣለሁ፣ አልችልም። ማርዬ ስማኝ፣ የምልህን አልችልም። አሁንም ጥቂት አዳመጠች። ተከብቤያለሁ፣ ይህን ለማድረግ አይቻለኝ ማርዬ። ጆሮዋን የሚበሳ ጠንከር ያለ ድምፅ ተከተላት። አምልጪ፣ አምልጪ፣ ወንጎታ አምልጪ፣ ወፉን ጥለሽም ቢሆን አምልጪ። በብስጭት ጥርሷን አፋጨችው። አልችልም። ታዲዮስ እያሱ እስከ ቁርጭምጭሚቱ የለቀቀውን ጥቁር የዝናብ ልብስ ውዥንፍሩ እስከ ትከሻው ገልቦ እንደ ባንዲራ እያውለበለበበት ከመኪናው ወርዶ ወደ ቤተ መንግሥቱ በር ሲራመድ ቡናማ ባርኔጣውን ደሞ ከራሱ ላይ ወጭፎ ነቅሎ በሾሉ ጦሮቹ ከተሠራው የቤተ መንግሥቱ አጥር ላይ ወስዶ ደፋት። ባርኔጣውን ሁለቱ ደህንነቶች ተሽቀዳድመው ወደ ተጋለጠ ራሱ እንደመለሱለት ወደ ቤተ መንግሥቱ ግቢ ዘልቆ ሽቅብ ወደ ዛፎች ያንጋጥጥ ጀመረ። ጥቅጥቅ ያለው የዝናብ ነጠብጣብ አይኑን እየወጋው በጥዶችና በባህር ዛፎች ላይ የሰፈሩትን ቀያይ ወፎች ራሱን እየነቀነቀ ይመለከት ጀመረ። ቀያዮቹ ወፎች ዛፎቹን የቄጦት ተክሎች አስመስሏቸዋል። ደሞ እንደ ብዛታቸው ምንም ድምፅ አያሰሙም። መጠናቸው ጭብጥ ጭብጥ እንኳ አይሞላም። አጥብቆ ሲመለከታቸው እንዳረጋግጠው አንገታቸው ላይና የክንፎቻቸው ጫፍ ላይ ጥቋቁር ናቸው። ከዓይኖቻቸው አልፎ አልፎ ቀጭን ብርሃን ይፈልቃል። ዓይኖቹን ከቀያዮቹ ወፎች ላይ ሳይነቅል ተንቀሳቃሽ ስልኩን ጆሮው ላይ ደቀነው። ክቡር ጠቅላይ ሚኒስትር፣ ወደ ቤተ መንግሥት የሚያደርጉት ጉዞ ለጥቂት ሰዓታት እንዲዘገይ ይደረግ። ስልኩን ወደ ኪሱ መልሶ ቤተ መንግሥቱን እየተዘዋወረ ያስስ ጀመረ። በውጭ በኩል ዞሮም በስተ ምስራቅ በቤተ መንግሥቱ ዙሪያ የሚገኙትን የግቢ ገብርኤል የባታንና የኪዳነ ምሕረትን ቤተ ክርስቲያናት ሾልኮ በላይ በፓርላማው በኩል ወጣ። በፓርላማው ማማ ላይ ባለው የማይቆጠር ሰዓትና ከሰንደቁ ተጠምጥሞ የማይውለበለብ ባንዲራ ላይ ሳይቀር ቀያዮቹ ወፎች ሰፍረውበታል። ከፓርላማው ፊት ለፊት ጠብንጃ ወደ ተወደረባትና ቀይ ወፍ ይዛ ወደ ቆመችው ሴት ተመለሰ። በዚሁ አፍታ ባልታወቀ ምክንያት ቀያዮቹ ወፎች ቤተ መንግሥቱን ለቀው የአዲስ አበባን ሰማይ እየሰነጠቁ ወደ ሰሜን በአንድነት ተወነጨፉ። ሴቷ ከያዘችው የሞተ ከሚመስለው ወፍ በቀር በዚያ የቀረ ቀይ ወፍ የለም። የታዘዘው ሄሊኮፕተር እየተንደቀደቀ ሲመጣ አንድም ቀይ ወፍ በአዲስ አበባ ላይ አይታይም ነበረ። ወፎቹ እንደ ጥይት ተወንጭፈው አንድ ላይ ሲበሩ ያሰሙትን የሚሰቀጥጥ ድምፅ በእዝነ ሕሊናው መልሶ እየሰማ ወደ ሴቷ ተራመደ ታዲዮስ።